ሰላም ውድ የሚዘስቢ ቻናል ተከታታዮች እንደምን ከተማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን ከፓስታ ውጭ ላዛኛ በምን ማዘጋጀት እንደምንችል ይሆናል። በጣም ገራሚ የሆነ ስራ ነው። አብራችሁን ቆዩ። ላዛኛውን ለማዘጋጀት እንደምታዩት እኔ በዘድስት አዘጋጅቻለሁ። ከዛ በዘድስቱ ሲግልልኝ ዘይት ጨመርኩ። ይበቃኛል ብዬ የማስበውን ያህል ዘይት። ከዛ ከትፌ ያዘጋጀሁትን ሽንኩርት ጨምሬያለሁ። የተጠቀምኩ ሽንኩርት አንድ መካከለኛ ሽንኩርት ነው። ከዛ ሽንኩርቱን በዘይቱ ጠበስ ጠበስ ካረኩት በኋላ አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት ጨምሬያለሁ። ከዛ ሽንኩርቱ እንደምታዩት ለሶስት ደቂቃ ያህል ከጠበስኩት በኋላ ምንድን ነው ያደረኩት? ወደ ጎን አደረኩትና የተፈጨ ስጋ ጨምርና ስጋውን ከጎን ጠበስ ጠበስ አድርገዋለሁ። ከሽንኩርቱ ጋር ሳይሆን ከጎን አድርጌ ማለት ነው። ያው ስጋው እንዳያያዝባችሁ መጠንቀቅ አለባችሁ። እኔ እቤት ነው ስጋውን የፈጨሁት። የተፈጨ ስጋ አልጠቀምም ገዝቼ፣ ሁሌም እቤት ነው የምፈጨው። እንደዛ ብታደርጉ ጥሩ ነው ብዬ አስባለሁ። ምክንያቱም የተፈጨው ስጋ ከምን ጋር እንደሚፈጩት ብዙም አይታወቅም። ስለዚህ እቤታችሁ መፍጨቱ ጥሩ ነው። እንደምታዩት ስጋውንም ለብቻው ከጠበስኩት በኋላ ምንም ውሃ ራሱ አላወጣብኝም። ጥሩ ነው ማለት ነው። ከዛ የምናደርኩት ከሽንኩርቱ ጋር አንድ ላይ ደባልቄ ደግሞ እየጠበስኩት ነው ያለሁት በምታዩት መልኩ። ከዛ እዚህ ጋር ምንድን ነው ያደረግኩት? ኢታሊያን ፈርጎ ያለ አይደለ? እሱን ነው እየተጠቀምኩት እና እዚህ ጋር ደግሞ አሁን ያው የቲማቲም ሶስ ያስፈልገን የለ፣ የቲማቲም ሶስ አደርጋለሁ። እኔ የተጠቀምኩት እዚህ ጋር ያያችሁትና ኦርጋኒክ ነው፣ እሱን ነው የተጠቀምኩት እኔ። እናንተ ያገኛችሁትን ለየፍላጎታችሁ መጠቀም ትችላላችሁ። ያው የቲማቲም ሶስ የግድ ያስፈልገናል። ዛሬ ያው ቀለል አድርጌ የሚሰራሁት አንዳንድ ጊዜ ሰራ ያው ቲማቲም ፍረሽ እንጨምርበታለሁ። እኔ ዛሬ አልጨመርኩም። ከዛ ጨው አደረግኩ። አሁን ምንድን ነው የምናደርገው? በደንብ ተደርጎ መንተክተክ መቻል አለበት። ምንም አይነት ያው ውሃ ነገር ሊኖረው አይገባም። የላዛኛ ሶስ ስናዘጋጅ እንደምታዩት በአሪፍ ሲንተከተክ ይህን ይመስላል እና ምንም አይነት ውሃ አይኖረውም። እንደዚህ ነው መሆን ያለበት፣ አለበለዚያ ያው ላዛኛው ውሃ ያጠላል ከስር ማለት ነው። እዚህ ጋር ደግሞ ሶስት ዝኩኒ አዘጋጅቻለሁ። በደንብ ታጥቦ የተዘጋጀ ነው። ከዛ ምንድን ነው የማደርገው? ጫፍ ጫፉን ያው እቆርጠውና እዚህ ጋር ስላይሰር አለኝ ወይም ይሄ ድንች መላጫ የምትጠቀሙበት ሆኖ ተለቅ ያለው አለኝ። በሱ ምንድን ነው የማደርገው? እንደምታዩት በስሱ ስላይስ አደርገዋለሁ ማለት ነው። እንደዚህ በስሱ አድርጎ ነው ስላይስ የሚያደርገው። ግን ይሄ ስላይሰሩ ከሌላችሁ ምንድን ነው ማድረግ የምችሉት? በቢላዋ በጣም በስሱ አድርጋችሁ ማዘጋጀት ነው። ግን ይህን ስትጠቀሙ በጣም መጠንቀቅ አለባችሁ፣ እጃችሁን እንዳይቆርጣችሁ። በጣም ስል ነው እና እንደምታዩት እኔ በተለያየ መንገድ ሞክሬዋለሁ። መክተፊያው ላይ በማድረግ ከጫፍ በመያዝ ምናምን፣ እናንተ በሚመቻችሁ አይነት መልኩ መቆራረጥ ትችላላችሁ። ግን ስስ ቢሆን ይመረጣል፣ አለበለዛ ውሃ ያወጣብናል። መጠንቀቅ አለብን። ስስ ቢሆን ጥሩ ነው። እንደገና ስንቆርሰውም ምቹ ይሆናል በምንመገብበት ጊዜ ስስ ሲሆን። እኔ ምንድን ነው የማደርገው? እዚህ ጋር መጥበሻዬን አግልና ያው ዝኩኒ ውሃ የማውጣት ባህሪ ያለው አይደለም። መጥበሻዬን አግልና በመጥበሻ ሞቅ ሞቅ አድርገዋለሁ፣ ከሁለቱም በኩል እያገላበጥኩ። እንዲበስል አይደለም፣ እዚህ ጋር ሞቅ ሞቅ ነው የማደርገው። ውሃው እንዲወጣ ነው በተወሰነ መልኩ። ግን ምን ሲያደርጉ አይቻለሁ? ጨው ይነሰንሱበትና ለ15 ደቂቃ ይቆዩና ከ15 ደቂቃ በኋላ ጨውን ወይም ዝኩኒውን በፔፐር ታውል ያደርጉታል። ግን እንደዛ ሲሆን እኔ አልወደድኩትም። ምክንያቱም ጨው ያው ዞሮ ዞሮ ላዩ ላይ ስላለ ጨው ሊያበዛብኝ ይችላል ብዬ ስላሰብኩ እኔ በእንደዚህ አይነት መልኩ ነው የተጠቀምኩት። እዚህ ጋር ደግሞ
የደም ብላል ቀጠለም ከትፍ ያዘጋጅቻለሁ። አሁን የምንፈልጋቸው ነገሮች ሪኮታ ቺዝ እና ፓርማዣን ቺዝ አለኝ እዚህ ጋር፣ ቁንዶ በርበሬ እንዲሁም ጨው አዘጋጅቻለሁ እዚህ ጋር። ሪኮታ ቺዙን ያው ወደ ጎድጓዳ ሳህን ውስጥ አረጋለሁ። ብዛት ያው እንደምታዘጋጁት ላሳኛ ይለያያል። እኔ አነስ ያለ ነው ያዘጋጀሁት። ቁንዶ በርበሬን በትንሹ አደርጋለሁ፣ ጨው በትንሹ አደርግበታለሁ። እዚህ ጋር ደግሞ ፓርማሽያን ቺዝ አለኝ። እሱ ጣዕሙን በጣም ልዩ ነው የሚያደርገው። ካላችሁ ብታደርጉበት አሪፍ ነው ብዬ አስባለሁ። ከዛ አንድ እንቁላል ያስፈልገናል። ከዛ አሁን ያደረግናቸውን ሁሉንም ነገሮች ሪኮታ ቺዙን፣ ፓርማዣን ቺዝ እና እንቁላል፣ ቁንዶ በርበሬ፣ ጨው ያደረግነውን አንድ ላይ በደንብ አድርገን እናዋህደዋለን። ይህ የላዛኛ አሰራር እውነቴን ነው የምላችሁ በጣም ልዩ ነው። በተለይ ፓስታ ለማትመገቡ ዳይት ላይ ላላችሁ በጣም ልዩ የሆነ አማራጭ ነው። ተጠቀሙበት እላለሁ። ጣዕሙ ደግሞ በጣም ልዩ ነው። እንደምታዩት መጋገሪያዬን አዘጋጅቻለሁ፣ ላዛኛውን የማዘጋጅበትን። ከዛ ከሶሱ ትንሽዬ ከስር አነጠፍኩበት ወይም ቀባሁት፣ ከሶሱ ማለት ነው። እሱ ከታች እንዳይጣበቅብን ይረዳናል። ከዛ ዝኩኒውን እንደምታዩት እያለበስኩት ነው ያለሁት። ጫፍጫፋቸው እንዲያያዙ አድርጌ ያለሁ እኔ፣ ምክንያቱም አሪፍ እንዲሆን ብዬ። እንደምታዩት በእንደዚህ አይነት መልኩ ነው ያደረኩት። ከዛ በኩል ክፍተት ስላለኝ የተቆራረጠ ዝኩኒ አደርግበታለሁ። በደንብ አድርጌ ነው ያለበስኩት እንደምታዩት። ከዛ ምንድን ነው የማደርገው፣ ያዘጋጀነውን ሶስ እጨምራለሁ ወይም እቀባዋለሁ። እንደምታዩት ሶሱ በጣም ቆንጆ ሶስ ነው። ምንም በደንብ አድርጎ የተዘጋጀ ነው። ያው ሶሱን ስናዘጋጅ እንዳልኳችሁ በጣም ጥንቃቄ ያስፈልጋል። ምንም አይነት ውሃ ነገር ሊኖረው አይገባም። አሁን እንደምታዩት ከዛ የሪኮታውን ቺዝ እየደባለቅነውን ከሌሎች ነገር ጋር ያዘጋጀነውን እሱን አደርጋለሁ። ከዚህ በኋላ ምን ታደርጉበታላችሁ? ሞዘረላ ቺዝ መስምሱበት እና የድንብላል ቅጠል አድርጉበት። ከዛ በኋላ ያው ሂደቱ እንደዛ ነው የሚቀጥለው። ከዛ ዝኩኒውን አደርጋለሁ፣ ከዛ ሶሱን፣ ከዛ ደግሞ የሪኮታውን ቺዝ የደባለቅነውን አደርግና ከላይ ደግሞ የድንብላል ቅጠል አድርጌ ነው የማዘጋጀው ማለት ነው። እንደምታዩት ፕሮሰሱ እንደዚህ ነው የሚቀጥለው። ያው በደንብ አድርገን እናዳርሰዋለን ቀባ ቀባ እያደረግን። ሞዘረላችሁ ያው ይሄን ነው እኔ የተጠቀምኩት፣ እናንተ ያላችሁን መጠቀም ትችላላችሁ። ያው ምንድን ነው የምናደርገው፣ ዝኩኒን ካደረግን በኋላ ሰራነውን የስጋውን ሶስ እናደርጋለን። ከዛ የሪኮታ ቺዙን የደባለቅነውን እናደርጋለን። ከዛ በኋላ ምንድን ነው የምናደርገው፣ ሞዘረላ ቺዝ፣ ከዛ የድንብላሉን ቅጠል እናደርግበታለን። ከዛ እንደዛ እያለ ይቀጥላል ማለት ነው። መጨረሻ ላይ እንደምታዩት ዝኩኒን አድርጌዋለሁ። በደንብ አለበስኩት መጨረሻ ላይ ማለት ነው። ከዛ ሞዘረላ ቺዝ ነው ማድረገው። አሁን ሞዘረላ ቺዝ ያው ይበቃኛል ብዬ የማስበውን ያህል ካረኩ በኋላ ምንድነው ማድረገው፣ 350 ላይ ኦብኔን እያሞኩ ነበር። ከዛ ለ40 ደቂቃ ለሚሆን ጊዜ አበስለዋለሁ። ምንም አልሸፍንም። ፔፐርታውል አልኩ ይቅርታ፣ አልሙኒየም ፎይል ምናምን ምንም አልሸፍነውም። ምክንያቱም ዝኩኒ ስለሆነ ዝኩኒው ለስላሳ አይደለ፣ ስለዚህ
አልሙኒየም ፎይል ብትሸፍኑት ጥሩ አይመጣም። ስለዚህ ምንም አልሸፍነውም ለ40 ደቂቃ ለሚሆን ጊዜ አብስዬዋለሁ 350 ላይ። እንደምታዩት በጣም የሚያምር ልዩ የሆነ ላዛኛ እንደዚህ አይነት መልኩ ወጥቶልኛል። ሲያዩት ራሱ በጣም ነው የሚያምረው። እንዳልኳችሁ ጣዕሙ ልዩ ነው። ሶሱ በጣም ነው የሚጥመው። በአሪፍ ሁኔታ የተዘጋጀ ነው እና እውነቴን ነው የምላችሁ አይጠገምም። ልዩ የሆነ የላዛኛ ስራ ነው። በተለይ ዳይት ላይ ላላችሁ፣ ፓስታ ለማትመገቡ ጥሩ የሆነ ለየት ያለ አማራጭ ነው ብዬ አስባለሁ። ያው ይህንን ይመስላል። እንደወደዳችሁ እርግጠኛ ነኝ። ላይክ ማድረጋችሁን እንዳትረሱ እና በምትመገቡበት ጊዜ በቢላዋ እየቆረጣችሁ ብትቆርሱት መልካም ነው ብዬ አስባለሁ። ኢዚ ይሆናል ማለት ቀለል ይላል ማለት ነው። እንደዛ አድርጋችሁ እየቆረሳችሁ ስትመገቡ አሪፍ ነው የሚሆነው እና በእንደዚህ አይነት መልኩ ተጠቀሙ እላለሁ። በእንደዚህ አይነት መልኩ አዘጋጅታችሁ ሞክሩት። ያው ሶሱን ስናዘጋጅ በጣም ጥንቃቄ ያስፈልገናል። ጣዕሙ ትክክለኛ መምጣት አለበት። እንደወደዳችሁት እርግጠኛ ነኝ። ላይክ ማድረጋችሁ እንዳትረሱ። እናንተም ሰርታችሁ ሞክሩት። በጣም በጣም ወዳችሁት በቃ ደጋግማችሁ እንደምታዘጋጁት እርግጠኛ ነኝ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።